بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومواله. ودنا يتكبراتشوه يزيه فيديو تكتاتاي تاداميان واندمهتوش. السلام عليكم ورحمة الله وبركاته. إن شاء الله عند يبقو سرا ويمدمو عند واندما اتشنن نتادق يميل خير زن يمتانو يخير انقديه بندم التملكاتوس بقونا اتشن يتنيا واندما اتشن عبد الشكر مارتنو اني سعير جمال لنج بقوني دكتر زيني جينيال عبد الباسيط مارتنو. إن شاء الله كذي بفيت لعبد الشكر ربرب تدرقوال ياو كذي بفيت بميديا لاي تلقو نبرا نقر قن بكي هنو سلالا قنينو اهون تج اماري دمو اني سعيدنا دكتر زيني ياو عند لاي هنن متن ايتو تبيب لاي مارتنو بتثبتو ساعت متن السونك على متأيك لن نادرك تزغاشتنا المارتنو ود تكتاتيو تشنگدي تشقرون سكمش ارشاد رس سمتا تشوهوت كذا بوهالا انيا ودمن تقوما تشوه اكاونتنا ودمن تقوما تشوه يا جروب لينك بممتات متبابر اندمتشلو انقلس الله تشوهالن ودا عبد الشكر بمجمري وصدا تشوهالو دكتر زيني متلوالنا. بسم الله السلام عليكم ورحمة الله وبركاته. انقديش واندم سايا بتاكسهم بالكوني على قدوي المؤمن كالنحلة مؤمن سيبال ترغاربون دنب كل النقر بهدت باندنتنا ميسارة سلازيه ميادقمو كامل بلاي بزي ساعة الناس فالقوالن بزي ميسات نقر عدل لهم من البات عند سو يهنا بيسروا اللبيل بيان سيين ورون لزا سو يهنا نقر لدرق ميشال يهيقن كهوة تقايت عزا قدوينو يموت يشرت قدوينا بمنشلو متأن بمنشلو بأقماتين بقدر طاقتنا يمنشلو نيتا الله نقا إن ينم هزيه النقا اللي تأبكن السنة من دماتشن لياشرة بر بيشار اللي منساته دعام جمرنا سلازي بمنشلو يمنشلو مادرقنا سويتش من البات لمنتك لمنتال ساتسفاكشي لأمر وركاتا بالوردات هارقا ليمرمو اتقف دربنا عجر على دست على حقيقة كزا من دماتشن نسي النساء ما يتهال نقا جنة مالا كزي نقر مراساتشن الله يتأبكن ينا يانيه الملكام سراوتش إن شاء الله هنرى وارب لالله ملكام قيتاش. እሺ አብዱ ሽኩር በቅድሚያ እንግዲህ እየታጠብክ ያለው ብዙ ጊዜ ቆይተሃል እናቃለን ግን አሁን ላይ እንዴት ነው ከዚህ በፊት ሚዲያዎች ላይ ተለቀዋል ወይ አንተ ጉዳይ እንዴት ነው አዎ በትክክል ተለቀዋል በትክክልም ብዙ ልጆች ተረባርበው እዚህ ለመድረስ ሰበቡን ሆነውኛል ማለት እችላለሁ በጣም ካቅሚ በላይ መግለጽ ከምችለው በላይ ነው እርዳታ ተደረገልኝ በስኒ ነው ማለት ማታነስ ነው የሚሆንብኝ እነሱ ለታ ማለት ነው ان شاء الله አሁንም ትጥበት ላይ ነው ያለው በሳምንት ምን ያክል ትጥበት ይደረግልህ ነበር ያ አሁንም በሳምንት እንደዙ ነው አሁንም በሳምንት 3 ቀን ነው እንግዲህ እንደዙ ነው ከዚ ወታች ዝቅ ማድረግ አማራጭ አልተገኘም ያለበት ሁኔታ በርግጥ ቡትሩጆች ያቆኛል አይተውኛል በያስባለው አሁን ላይ ያለበት ሁኔታ እንደምታውቁት በደም እናገራለሁ በደም እንቀሳቀሳለሁ ማሻአላ ያው እንግዲህ ወንድማችን አብዱ ሽኩር ከዚህ በፊት የነበረበት ሁኔታ በጣም ከባድ ነበር አሁንኛ ስንመጣ ትንሽ የተሻለ ነገር አይተናል ግን አሁን የወጪው ጉዳይ ላይ በሳምንት 3 ቀን ትጥበት ስታደርግ ምን ያክል ወጪ ነው በአንድ ትጥበት ወይም በሳምንት ውስጥ ምን ያክል ወጪ ያስወጣል ነው ያለውን ነገር እስከተቀላላል አይደል አዎ ወጪው አሁን ባሁን ባለው ደረጃ በሳምንት 6000 ብር ይወጣል እና 6000 ብር ማለት ነው በሳምንት 6000 ብር አዎ ይወጣል ይሄ ማለት አሁን እኔ ወላሂ አልሐምዱሊላህ እኔ ብቻም ወልጄ ቆሞስ ከመሄድ ካየሁት ከዛ በኋላ ይሄን በሽታ የመሪያ ተቋርጬ ሰውም ስለላላ ማሻገር የመጣብኝ ሰኔ ተቀበለው ይሄ ነበር ሀቂቀተን ዱንያ ምናት ልጅም አሁን ቆሞ መሄድ ደረጃ ስትደርስ በጣም የተለየ የሚያዝን ደረጃ ላይ ስለደረሰ ደግም ያ በሐሳብ ለለመጽናት ነው ተሰጠና ቀርቻለሁ ሆነም አሁን ምንት የምችሉ ልጆች የማትችሉ ዱአ አርጉልኝ እኔም ተስፋዬ ተክምነው ዱአ በዱአው እሽራለሁ የሚለው ነው ትልቁ ተስፋዬና ዱአ ይደረግልኝ በሁሉም ያለበት ከዛ በተረፈም ያው ወጮ የምታቁት ነው ሁሉም ያቀዋል በያስባለሁ የሚችሉትን ተጎን እንዲቆሙ ነው ከዛ ወጭ ምንም ነው አሁን ምራለበት እንደው ተስፋው ኢቭን በተጥበቱ ራሱ የተሻሻለ መዳን ይችላል ወይስ ደግሞ ግዴታ የሚሰጥ ሰው ያስፈልጋል ማለት ነው ይሄ ማሽኑ ኩላሊቱን የማዳን ምንም አቅም የለውም ማሽኑ ያው ኩላሊቱ ያልሰራውን ስራ ማከናወን ብቻ ነው ብቻኛ ማራጡ አማራጭ ነው ከተከላው ነው እሱ ኩላሊት የሚሰጥ ሰው ያስፈልጋል ኩላሊት ምስጠይ ደግሞ አላገኘውም አሁን እኔ ብቻኛ ማለት የሰበብ ይሄ ማሽን ነው ማለት ነው ለእኔ ኩላሊት
እንግዲህ ያው ወንድምህቶች ይሄ ማሽን ልክ እንደ ኩላሊቱ ነው ያገለግለው ያለው እስካሁን ድረስ ማለት ነው። ኩላሊት ነቅሎ ተከላ ለማድረግ ሆስፒታሉ ዝግጁ ነበር። ነገር ግን ነቅሎ ተከላ ለማድረግ የግድ ኩላሊት የሚሰጥ ሰው ስለሚያስፈልግ ነው። ያ ደግሞ አልተገኘም እስካሁን ድረስ ነው። ስለዚህ ብዙ ጊዜያትን ሊቆይ የቻለበት ምክንያት ይሄ ነው። ነቅሎ ተከላው ሌላ ኩላሊት እስኪገኝ ድረስ ይሄ ማሽን ያስፈልጓል የግድ ማለት ነው። በሳምንት 3 ቀን በሳምንት ከ6000 ብር ያላነሰ በዚህም ላይ ደግሞ ልጅ አለው፣ ገና ህፃን ልጅ ነው ያለው፣ ባልተቤትም አለው፣ በቤት ኪራይ ላይ ነው ያለው እዚሁ አዲስ አበባ ላይ ማለት ነው። ቤት ተከራይቶ ነው ከክፍለ ሀገር የመጣው እና ብዙ ወጪዎች አሉ። 6000 ብር ሲባል እንግዲህ በሳምንት ውስጥ በአንድ ወር ውስጥ ከ20 ምናምን ሺህ ብር በላይ ነው የሚጨርስበት ማለት ነው። ሌላ ተጨማሪ ደግሞ ወጪዎች እንዳሉበትም ግልጽ ነው ማለት ነው። የቤት ኪራዩ ጀምሮ እስከ ቀለቡ እስከዚህ ትራንስፖርቱና የሆስፒታሉ በጣም ብዙ ወጪዎች እንዳሉበት ነው። ስለዚህ ነቅሎ ተከላ ለማድረግ ሌላ ኩላሊት እስኪያገኝ ድረስ በአላህ ፈቃድ እንግዲህ እናንተን ሊያስቸግራችሁ ነው ማለት ነው። ውድ ወንድም እህቶች ለአኽራ ይሆናችኋል። በጣም አሳዛኝ ነገር ነው ያለበት ሁኔታ ማለት ነው። ሁላችንም እንረባረብ፣ ሁላችንም አህለል ኸይሮችን እየጠራን ከቻልን በአረብኛም ቢሆን በሌላም ቋንቋ እየተረጎምን ይሄንን ኸይር ስራ ለሌሎችም ዜጋዎች ብናደርስና ይህ ሰው ካለበት ወንድማችን ካለበት ችግር እንዲወጣ ብናደርግ የተሻለ ነው እላለሁኝ። ኢንሻአላህ አብዱሸኩር ይባላል። አካውንትህን ግልጽ ታረግላችኋለህ፣ የአካውንቱን ቁጥር እኛ እንጽፈዋለን። እሺ ማራባ አካውንቲ 1023309334 ነው መጨረሻው። 1023309334 አሁንም 34 መጨረሻው 4። እሺ 30 ማለት 304 ማለት መጨረሻው። ኢንሻአላህ የማን ስም ነው? አብዱሸኩር መሐመድ። አብዱሸኩር መሐመድ ከዚህ በፊት በሌላ ቦታ ላይ የተመለከታችሁት የሚስቱ ነው። ወለላ ትባላለች፣ ወይም ደግሞ የሚስትህን ከዚህ በፊት ተለቋል። አዎ ወለላ መሐመድ ሻፊ ተብሎ የተለቀቀም አለ። እሱም እሱ ጋር ይደርሳል የአካውንትም። ይሄም የሱ የራሱ አካውንት ነው። ከዛ በዛ ሰዓት መንቀሳቀስ ስለማይችል ነው የሚስቱን የሰጠናችሁ። አሁን ላይ ይንቀሳቀሳል፣ ግዴታ ግን ይሄ ነገር ያስፈልገዋል። በሳምንት 3 ቀን ማለት ነው እየተንቀሳቀሰ ወደ ባንክ ቤት ሂዶም ገንዘብን የማንቀሳቀስና የማውጣት ችሎታ ስላለው ወደ እሱ አካውንት ማስገባታችሁን አትዘንጉ። ከዚህ በፊትም በግሩፖች ሲንቀሳቀስ ሲረዳ እንደነበረ የማይካድ ጉዳይ ነው። አሁንም መረባረብ አለብን። በአዲስ ግሩፖችም የበፊት ግሩፖችም እየገባችሁ ባካችሁ እንቀሳቀስ ላለሁኝ። ዶክተር ዘይኔ መርካም፣ እንግዲህ ያው የተነገረው ሀሳብ የሆነው ወንድማችን ከዚህ ከጥበቱ በተሻለ ሌላ ወጪዎች አሉ። አስቡት፣ ይህን ነገር በወር ሲመጣ በጣም ከባድ ነው። ኢቭን ራሱ አሁን ይሄ ኩላሊቱ የኩላሊት ማጠቢያ ማሽኑ ማለት ነው ዳያሊሲስ ወይም ደግሞ እጥበቱ የሚያገለግለው ኩላሊት ላይ እኛ ኖርማል ሆነ እየተንቀሳቀስን ባለበት ሁኔታ ኩላሊቱ የሚሰራውን ስራ ብቻ ነው ተክቶ የሚሰራው። እኛ ደግሞ አልሐምዱሊላህ በዚህ አይነት ሐል ውስጥ ሆነን ካለን እንደዚህ አይነቱን ነገር ለመርዳት ምን ያግዘናል፣ ምን ያቅተናል የሚል ሀሳብ አለኝ። የምንችለውን እናደርግ። አለይኩም ስማ አለይኩም። አላህ በያላችሁበት ይጠብቃችሁ። ይህን ወንድም ሳያ እንደተናገረው ደግሞ እናንተ ባትችሉ ለወንድሞቻችሁ ለእህቶቻችሁ ማድረስ መቻል ነው። ምክንያቱም አንድ ሰው ማድረግ የማይችለው ሌላ ሰው ማድረግ ስለሚችል በል ከዛ በዘለለ እንግዲህ ቤት ውስጥ የሚሰሩባቸውን አረቦችም ጭምር አዌርነሱ መፍጠር ነው ብዬ አስባለሁ። እንግዲህ አላህ ያግዛችሁ፣ አላህ ያግዘን ኢንሻአላህ። አብሽሩ። እንግዲህ ያው ከታች አስቀምጠንላችኋል ሊንኩን፣ እንዲሁም ደግሞ በዚህ ፊት ለፊት የምትመለከቱት አካውንት በመጠቀም ወንድማችንን ካለበት ነገር እንታደገው እያልኩኝ ፕሮግራማችን በዚህ እንጨርሳለን። ለምትሰጡም ለሰጣችሁም እንዲሁም ለነየታችሁም አላህ ሱብሓነሁ ወተዓላ ዱዓ ላደረጋችሁትም ሁሉ አላህ ይደርስላችሁ እያልን በዚሁ ፕሮግራማችን እንጨርሳለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።